የሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ ያለው ቃል አንድ ሰው ያነብልኛል። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይንም አትክልት ሰራተኛውን እነሆ ከዚች በለስ ፍሬ ልፈልግ 3 አመት እየመጣው ምንም አላገኘውም። ቁረጣትም ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን አስቆተኩት ትላንትና ፋንዲያ እስካፈስላት ድረስ በዚች አመት ደግሞ ተዋት ወደፊትም ብታፈራ ደህና ነው ያለዚያ ግን ትቆርጣታለህ አለው። ተባረክል ሁልጊዜ የሚገርመኝ ነገር ቢኖር ባለፈው እዚህ ቦታ ነበር በጥይት የተመታው ቦታ አሁን ጌታ ይባርክ ተፈውሽ ያለው ይሄን በተመታው ቀን አንዳንዶቹ አውተመቱ በአንድ ማኪና ወጾነን የነሽፈል አልተመታ አንቺ አልተመታች ማሚ አልተመታች እኔ ግን ተመታው ምንያርም ነው ከኔ ኳላ በኩል ደሞ በጣም ያሳዝነ ምንድነው አንድ እናት አለችና ሻሽማኔ ነው ሁለት ልጆች ባንድ ሞቱ ሁለቱም ገደሉ ወንድሟ ተመታ ወንድም እሷንም ገደሉት ሁለቱም ዘሞቱ ምንያርም ነው ግማሹ እግሩ ተመቶ ግማሹ ነፍሱ ወጥቶ ግማሹ እንዲ እኔም እጭን ቀምሼ ነው ሌሎች ግን ምንም ክፉ አላገኛችሁ ይሁን ብቻ ወደ ዋና ሳብል ለመለስ ማነው ከኛው ጻጥተኛ በጣም መጥፎ ጻጥተኛ ማን ነው የሞቱን አቸው እኔ ነኝ ያልተመቱን አቸው ጻድቅ ሰው በሚን ታወቃል ኃጢአተኛስ በሚን ታወቃል? የሞቱ ኃጢአተኛ የተመተው ኃጢአተኛ ያልተመተው ጻድቅ መመዘኛውስ ምንድነው? መስፈርቱ ምንድነው? ኢየሱስ ጌታ ነው። የሰው ይታ ልዩ ልዩ ነው። እገረማለሁ። እኔ ለምን አልሞትኩ? ሰው ጋቢና ሆኜ ሰው ይስተኛል ማኪና እየመጡ እዚህ የተመታው ለምን እዚህ አልገባም? ለምን እዚህ አልተመታው? ለምን እዚህ አልተመታው? ለምን እዚህ ተመታ? እሺ ለምን እግሬ እንደዚህ? ለምን ይሆን? በግሌ ከጌታ ሰምቻለሁ። አሁን ለጉባኤ አይጠቅምም። ብዙ ሰዎች አላችሁ እንደኔ አይነት ሰዎች ሌላ ሲሞት ተርፎ መጣ ሰው አለ ሌላ ሲገደል ተርፎ መጣ ሰው አለ ሌላው ሲታሰር ያልታሰረ ሰው አለ ሌላ ድራቹ ሲጠፋ ያልተነካ አንተ አለ አንተ ደሞ ተጎርተ ያልተነካ ሰው አለ ሰው እንደሚያይ እግዚአብሔር አያየ እዚህ ቦታ ላይ ሲናይ ተናገረው ኢየሱስ ነው ስለ አንድ አታክልት ፍሬ ፈልጓል መቶ ቢያይ ፍሬ የለ ሁለተኛ ቢያይ ፍሬ የለ 3 አመት ቆየች መቶ ያለው እንዲ ነው አዩአት ውሃ አለ እየኮተኮቱ ነው በየጊዜው ሁሉ ታገኛለች በየአመት ግን ቢመጣ ምን ፍሬ አላገኘው ከዚህ በኋላ እቺ እንጨት ለምን ታቆሳቆላለች መረቱን ጨመር ኑና ቁረጥ ነው ያለው ምኮተኩቶ ሰው ነው መሰለኝ መቶ እንዲልዋል ይባክ አንድ ቻንስ ጠኝ እችን እንጨት እንደ በፊቱ ዛሬም አንድ እኮተኩታለሁ ዛሬም ውሃ አጠጣለሁ በዚህ አመት ማታፈራ ከሆነ ቀጣይ አመት ትቆረጣለች እችን ብቻ ሰጠኛለሁ እችን አመታው እሺ እችን አመት ትቻለ ብሎ ሄደ ያቺ እንጨት ዛሬ ላይ ቆማለች
መታፈራ ከሆነ ቀጣያመት ተርፋለች ማታፈራ ከሆነ ግን ትቆረጣለች ዛሬ በብጫ አልፋለች ዛሬ አለች ማለት ለነገ ዋስትና አይደለም ዛሬ ቆማለች አንድ ቻንስ በህይወት ተሰጥቷታል መታፈራ ከሆነ በእመካከል የሰራዊት ጌታ እግዚአብሔር ለምን እንዳስመለጠው ያላወቀ ግን እግዚአብሔር ካንተ የሚፈልገው አንድ ነገር ኖሮ ይሄ አመት ተጨምሮልኝ ዛሬ እዚህ ቦታ መጣሃል ድጋሜ ልመለስ ለምን እንዳለ አልተረፍኩም ገና ሳይኞ ልመጣ ሁድ ግታ ተናገረኝ ነገ መከራ ይቆያል አለኝ ነገ ለቦርና ያለ አራ ጌታ እንዲለኛ ምን አለ ሰው ሁሉ ነገ መንገል ላይ መከራ ይቆያል ብሎኛል ጸልዬ ወጣ ዋናውን አስተርኩ ብዬ ወጣ እንደው ከኔ ጋር የነበሩ ካሜራማኖችን ነቢያቶችን ሁሉ ከዝዋይ ደርሰ ተመለሱ እናንተ እንዳትመጡ አልኩ ቢመጡ ኖሮማ ጉዳቸው ነበር እነሱ ተመለሱ እግዚአብሔር እያወቀ ለምን ያስመጣኝ አለም ወጣ ይገረማል አለም ሞተ ሌላ ነገር ነው ካልቀረ ጌታ ሙሉ በሙሉ ማዳን አይችልም ንሳ ፈልጎ ይሁን እግዚአብሔር ማዳን እንደምችል ለህዝቡ ትምርት እንዲሆን ይሁን ለክብሩ ይሁን ለኔ ግን ጌታ የንሳ አመት ጨምሮልኛል አሁን ከገባኝ ይግባኝ ለኔ ጌታ ግን ማዳን እንደምችል ለዞን ከተራ ተራ ሰዎች እጅ ብቻ ሳይሆን ከዋና ሰዎች እጅ ማዳን እንደምችል ጌታ አሳይቶኛል ክብር ለኢየሱስ ይሁን ከዋና ዋና ሰዎች እጅ ሌሎችን የገደሉ 19 ሰዎች የገደሉ ግን ለኔ እችና ቀመሱኝ ከዋና ሰዎች እምር እግዚአብሔር ማዳን ከፈለገ ከዋና ዋና ሰዎች እጅም ያድናል አሜን ያድናል አሜን ያድናል አሜን ያድናል አሜን አሁንም በዚህ ጉባኤ ያላችሁ ሁላችሁ ስሙኝ ከዋና ዋና እጆች ቢሆን እግዚአብሔር ያድናችኋል አሜን ከጠንካራ ሰዎች እጅም ያድናችኋል አሜን ከተማራው ሰው እጅ ያድናል አሜን ከተማራው እጅ ያድናል አሜን እዚህ ቀኝ ከፈርግና እግዚአብሔር ያድነኛል እግዚአብሔር ያድነኛል ከዚህ ጉባኤ መካከል ሁላችሁ የምስራች አሜን አሜን ከዛሬ ማታ ጀምሮ ፍሬያማ ትሆናላችሁ አሜን እግዚአብሔር አንተ ዝም ብሎ አላዳነህ አሜን ይሄ እድሜ ዝም ብሎ አልተጨመረም አሜን እንደምታውቁ ሰው ጧት ይሞታ ማታ ይሞታ በየጊዜው በዚህ በአስቸጋሪ ዘመን እስከ ዛሬ በህይወት አላችሁ ስለዚህ ከዛሬ ጀምሮ ጌታ እግዚአብሔር ለዋና ዓላማ ይሾማችኋል አሜን አሁን ፍሪያማ ትሆናለህ አሜን አሁን ፍሪያማ ትሆናለህ አሜን አሁን ፍሪያማ ትሆኛለሽ አሜን እሺ አሁን ፍሪያማ ይሆናለሁ አሁን ፍሪያማ ይሆናለሁ ተባረኩልኝ አሜን ብዙዎቻችሁ ከሚገል በሽታ ከሚያጠፋ ጉዳይ ከሚያሳስር ነገር ጓደኞቹ ታስሩ አንተ ተርፋሃል ስሙ የተባረከ ይሁን አሜን የጻድቅ ሰውና መመዘኛው ምንድነው ሃሌሉያ እንዴት ትዝላችኋል አምስት ቆንጆጆች አምስት ቆንጆች እና አምስት ሰነፎች ቆንጆ ያዝባለው መልክ ሳይሆን ግዜ ማውቃቸው ነው ግዜ ያቃሉ አስሩም አንድ ላይ ሆኖ አምስቱ ተዘጋጁ የጌታ መምጫቀን አይታወቅም ዛሬ ከመጣ እሳየው ቢቆይም እሳየው እኛ ግን እንዘጋጅ እነዚህ አምስቶቹ ጌታን በደም ነው የሚያቆት ፍቅሩን ያቃሉ ቁጣውንም ያቃለው ምህረቱን ያቃለው ጭካኔውን ጭምር ያቃለው እነዚህ አምስቶች ተዘጋጅቷል ሰነፍ የተባሉ አምስቶቹ ገንዘብ አላቸው ናፍታይ ነው የሚሸጠው ሱቁን ያቃለው ገንዘብ አላቸው ጊዜ አላቸው ሰዓት አላቸው ግን አልተዘጋጁም ይመጣሉ ያለው መጣ እንደመጣ በሩን ዘጋ ገና እሱ ከመጣ በኋላ መጣል በልኛ ገዝተ መጣ ብሎ ሄዱ ገዝቶ ሲመጡ በሩ ተዘግቷል እንደመጡ አንኳኩ
ማን አለ? ወይ አበበችና ወይ አበቤ ነው? ማን? አይ እኛ ነን። አላቃችሁ ማለት እናንተ እነማን ናችሁ? አላቃችሁ። እነዚህ አምስት ሰነፎች ከእግዚአብሔር አፍ አላቀም የሚል ቃል እንደምወጣ አያቁም። እነሱም ያቁ እንዴት ነው? በፈለው ግዘ ሲመጡ ሲያንኳኩ የሚከፈት በር እንዳለ እንጂ ግዚዮ ሲያልቅ በር ዘግቶ እኔ አላቀም የሚል ጌታ አያቁም። ፍቅሩ እንጂ ጭካኔው አያቁም። አንተ እንዲነ እንዲአሉት እኔ እንዲነ ያለው እኔ እንዲነ በሚረት ግዘ ሶካል ተመለሰ ጽዋ ከመላ በኋላ በርከ ዘጋው በኋላ ድጋሚ ቢመጣ ጨርሻለሁ። ለናንተ ሁለት ያልሞት የሚረት ግዘ ካለቀ አለቀ ነው። በርከ ተዘጋ ግን የጌታ ባህሪ በደም ላይተን ካላወቀን ጉዳይ አስቸጋሪ ነው። ባህሪው አሁን የምናየው ጉዳይ ብዙ ጉዳይ አለ። መጸለይ ልጀምር ነው። አሁን የምናየው ነገር አለ። ግማሹን ትፈወሳለ፣ ግማሹን ትሞታለ። አሁን ምን ሰማው? አንድ ጌታ በአንድ ማይክ በአንድ ጉባኤ ነገረው ትሞታለ ብለው ትሞታለ። ሶዮ እንዳይጎዳ ብቻ ዙሪያ እንዲ እናደርጋለን። አንዳን በል ትሞታለ ብለው ጌታ እንዲ ብያለ ይላል ጌታ። አሁን የምናየው ጉዳይ ይሆናል። በዚህ ጉባኤ መካከል የምስራች አሜን አሜን። ጫፍ ላይ ያላችሁ ሰዎች አላችሁ፣ ዛሬ አንድ ቻንስ አላችሁ። አሜን። ዛሬ አንድ ቻንስ አላችሁ። አሜን። ያንዳንዱ የሚረት በር ሊዘጋ፣ አንዳንዱ ከክብሩ ጋር ሊከበር ጊዜ ደርሷል። አሜን አሜን። ግዚያችሁ ይደርሷል። አሜን። ዘመናችሁ ደርሷል። አሜን። ዛሬ ማታ መመለስ ይሆናል። አሜን። እሺ ዛሬ ማታ መመለስ ይሆናል። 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 ከዳዊት ቀጥሎ ጥሩ ዘማሪ ሳምናስ ነው። ሳምናስ የሚያቀው ልብ ቅን ለሆነ ሰው ጌታ ቅርብ ነው። ለምጸልይ ሰው ጌታ ቅርብ ነው። ለታጋሽ ሰው ጌታ ቅርብ ነው ብሎ እየዘመረ ቆይቶ ነበር። ዞር ብሎ ሲያይ ኃጢአተኛ ሁሉ ወዝ መጥቷል። ኃጢአተኛ ሁሉ ጠንካራ ሆኗል። ኃጢአተኛ ሁሉ አልፎ ሄዷል። ሳምናስ አጎረመረመ። ኃጢአተኛ እንዲገኝ ነው ይታያል። እንዲህ ሀብታም ሆኖ እንዲህ ሆኖ እኛ እየዘመን እየሰበከ እኛ እንደዚህ ሆነን ጌታ ለው እንዲህ ነው። ዘማሪው አቆምና ስብከቱን አቆምና ቢሮ ግባ አለው። ቢሮ እንገናኛለን። አንተ ስለ ኃጢአተኛ አይተህ ትቀናለህ? በሀብታቸው ትቀናለ? በገንዘባቸው ትቀናለ? በመኪናቸው ትቀናለ? መንገዱን አታየ? የጻድቅ ሰው መመዘኛ ይሄ ነው። መኪና ያለው ጻድቅ፣ መኪና የሌለው መርገም ያለበት ሰው ነው። ይሄ ነው መመዘኛ። ጎበዝ ነው፣ ብልጥም ነው። እሺ ጌታ ሆይ በቀጭን መንገድ ቢሆን እንኳን አንተን ይዤ እሄዳለሁ። አለማወቄን ይቅር በለኝ። ለካ መስፈርቱ ይሄ አይደለም። መወፈር አይደለም። መኪና ቤትም አይደለም። ገንዘብም አይደለም። ታዋቂ መሆን አይደለም። ለካ ጻድቅ ሰው እሄ ደም መዘኛው እኔ መቻወኩ። ጎስቋላ ቢሆን እንኳን ካንተ ጋር ይሻለኛል። ኢየሱስ ጌታ ነው። የጻድቅ ሰው መዘኛ ሀብት አይደለም። ሀብት ካለ የተከበርክ፣ ሀብት ከሌለ መርገም ያለብህ። እንዲህ ከሆንክ እንዲህ ይሄ የሰው ግምት ነው። ሰው ይገምታል። ሰው ይገምታል። በዚህ ወርግ እንዲህ ይሆናል። እግዚአብሔር አብሮት ያለው ሰውና ገንዘብ አብሮት ያለው ሰው ይለያል። አሜን። እግዚአብሔር አብሮት ያለው ሰውና ሰው አብሮት ያለው ሰው ይለያል። አሜን። እቺን አስቸጋሪ ጊዜ እንዲህ ይሆናል። ገንዘብ ያለው ሀብት ያለው እንትና ያለው ሰሞኑ ይሰጠማል። እግዚአብሔር የያዘው ብቻ ግን ይሻገራል። አሜን። እግዚአብሔር የያዘው ግን ይሻገራል። አሜን። በኢየሱስ 3 ወር ሳይሞላ እንዲህ ይሆናል። ከእግዚአብሔር ጋር ያሉ ሰዎች መከራን ይሻገራሉ። አሜን። ሞትን ይሻገራሉ። አሜን። ጨለማን ይሻገራሉ። አሜን። ያንንም ይሻገራሉ። አሜን። የሚቀራው ይቀራል። አሜን። ሃሌሉያ። ጌታ ያክብራችሁ። አሜን። እስቲ ቀኝ ከፍ አድርግና መለየት ይሆናል። መለየት ይሆናል። መለየት ይሆናል። መለየት ይሆናል። ዛሬ ማታ የምስራች መለየት ይሆናል። አሜን አሜን። ግራ ገብቶናል።
ግራ የገባ ነገር አለ ለአንዳንዱ ሁሉ ይሳካል ለአንዳንዱ ሁሉ ማይሳካም ነገሩ ይለያል ዛሬ ከፍ ንበል ምድር ምድር ከመሸት ህይወት ከፍ ንበል መስፈርቱ ይሄ አይደለም አፈር አፈር ከመሸት ህይወት ከፍ ንበል መስፈርቱ ይሄ አይደለም ቀና ካላችሁ የምታይ ነገር አለ በጌታ በኢየሱስ ከዚህ በኋላ ጎንበስ ብቻ ብለ አንሞትም ቀና ማርቲን እንጀምራለን አሜን ቀና ማርቲን እንጀምራለን አሜን ዝቅ ካላችሁ ዝቅታ ይታያል ቀና ካላችሁ ከፍታ ይታያል ከዛሬ ማታ ጀምሮ እንዲህ ይሆናል አሜን አከባቢውን አከራይን ጓደኛ ከማይት አልፎ ጌታን ማይት ይሆናል አሜን ጌታን ማይት ይሆናል አሜን ወንጌል ማይት ይሆናል አሜን ዋናው ማይት ይሆናል አሜን እይታ ይቀየራል አሜን ልጅ ሆኜ ይያለው እንደ ልጅ አስብ ነበር አለ አወረ ጳውሎስ ብዙዎቻችን ትናንትና ልጅ ነበርን አሁን ልጅ መሆን አያስፈልግም ከዚህ በኋላ እንዲህ ይሆናል በኢየሱስ ምድራዊ ህይወት ንቅ ያለው አሜን የምትልበት ወደ ጉሳናት ይደርሳላችሁ አሜን ኢየሱስ ጌታ ነው አሜን ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል ቁጭ በሉልኝ ከግማሽ ሚሊዮን በላይ ህዝብ ጌታ ለሙሴ ሰጠው ሙሴ አበት ይሄን ሁሉ ህዝብ ይዘው ወጣና ያለው ወዲው አራሱን አየ አካውንቱን አየ አቅሙን አየ ወዲው አየ ህዝቡን ቆጠረ እሺ አንዴ 1 2 3 4 5 6 7 8 9 10 ከግማሽ ሚሊዮን በላይ ነው ሙሴ ያለው እንዲህ ነው ጌታ እግዚአብሔር ሆይ እኔ አንተ ማቅ በስም ነው አወኩ ብለህኛል እዚህ ዛሬ ጫዋ የመሰለ ህዝብ ሁሉ በእያንዳንዱ ቀን ቁርስ ይፈልጋል ምሳ ይፈልጋል እራት ይፈልጋል ጠላት ብነሳ የሚመከሰው ይፈልጋል ዛሬ ጫዋ እንጂ አንድ ቁርስ ባገኝ ይነሳብኛል ይሄ ሁሉ ቁርስ ከታ አገኛለሁ አንድ መጣ ብሎ ህዝቡን ሸውዶ እሱ ወደ ገስታውስ መጣ መጸለይ ጀመረ ጥያቄ ጻፈ አንደኛ ጥያቄ ቁርስ ከታ አመጣለሁ ሁለተኛ ምሳ ከታ አመጣለሁ ሶስተኛ እራት ከታ አመጣለሁ አራተኛ ጠላት ብነሳብኝ ምንድነው ማረጋው ሁሉ ጻፈና ሐሳቡን እንዲሰብሰብ አድርጎ በአንድ ሐሳብ አባት እግዚአብሔር ሆይ እባክህ አንተ ራስህ ካልወጣ ከዚህ አታውጠኛለህ ጌታ መልካም አይደለ መጥቶ ቃል ገባ እኔ ካንተ ጋር ይወጣለሁ ምን መውጣት ብቻ አሳርፋለሁ እግዚአብሔር ያሳርፋቸዋል አሜን እኔ ካንተ ጋር ይወጣለሁ ምን መውጣት ብቻ አሳርፋለሁ አሜን ቀኝ ከፈርገና እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል ድገሙና እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል ድገሙና እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል ባላ ያሳርፈን ምስተ አታሳርፈን ገንዘብ አያሳርፈን ጓደኛ አያሳርፈን አዲስ አበባ አያሳርፈን ግን እግዚአብሔር ያሳርፈኛል አሜን ልጸልላችሁ ወይ በዚህ በአስቸጋሪው ዘመን እግዚአብሔር ግን ያሳርፋችኋል አሜን እግዚአብሔር ግን ያሳርፍሻል አሜን ከክስ ያሳርፋችኋል አሜን ከዕዳ ያሳርፋችኋል አሜን ከዛም ያሳርፋችኋል አሜን ከዛም ያሳርፋል አሜን ከዛም ያሳርፋል አሜን ድገሙና እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል ተባረኩልኝ ከዛ ወዲህ ጌታ እወጣለሁ ምን መውጣት ብቻ አሳርፋለሁ ስል እሰይ አንተ ከኔ ጋር ከወጣማ አለው ወዲዮ ስለ ቁርስ ምን አገበኛል እክሳ ወዲዮ እክሳ አረገ ስለ ቁርስ ምን አገበኝ ስለ ምሳ ምን አገበኝ እራት ምን አገበኝ ጠላት አንድ ቀርቶ ለመቶ አይነሳብኝ አንተ ካለ ምን አገበኝ ሁሉ እክሳ አረገና አሁን ደሞ እንት ያገትቻለሁ ሌላ ጥያቄ ነው ማቀርብ ምን እባክህ ክብርህን አሳየኝ ምንህን ክብርህን ቅድም ኮብሪ አላለም ቅድም ቁርስ ነው ችግሩ ቅድም ምሳ ነው ችግሩ ቅድም እራት ነው ችግሩ ቅድም ጠላት ከተነሳብኝ ነው ችግሩ አሁን ጌታ እኔ አለው እኔ አሳርፋለሁ እንደዛ ከሆነማ ከዛሬ ጀምሮ እባክህ ክብርህን አሳየኝ ሁለት እጅ ከፍ አድርግልኝ የነቢያቶች አባት ሙሴ ራሱ ቁርስ ምሳ እራት አሳስቦ ነበር ሁለት እጅ ከፍ አድርግልኝ ኢየሱስ ጌታ ነው ልጸልይላችሁ ወይ እንዲህ ይሆናል አሜን አሜን እርግጠኛ ሆኜ ነው የምናገረው የዛሬ ጥያቄ የነገ ጥያቄ አይሆንም አሜን ዛሬ ድንጋይ የሆነብን ነገር ሁሉ ዛሬ ማታ ይመለሳል አሜን ከነገ ማታ ጀምሮ ለብዙዎቻችሁ ሰማይ ይከፈታል አሜን እንዳሁኑ ኑሮ አይደለም ይሄ ኑሮ መልስ ያገኛል አሜን እስኪ ቀኝ ከፈርግና የዛሬ ጥያቄ የነገ ጥያቄ አይሆንብኝም ዛሬ ጥያቄ የነገ ጥያቄ አይሆንብኝም ሃሌሉያ አሜን ለብዙዎቻችሁ ከነገ ጀምሮ ጥያቄያችሁ ይለያል አሜን ከቁርስ ያለፈ ከምሳ ያለፈ ከእራት ያለፈ ከቤት ከ ያለፈ ከዛም ያለፈ ከዛም ያለፈ እግዚአብሔር ከዚህ ወር ጀምሮ በነገር ሁሉ ከፍ ያደርጋችኋል አሜን ከፍ ያደርጋችኋል እይታ ከፍ ይልሃል አሜን እስኪ ከዚህ በኋላ በዚህ ከዚህ በኋላ ሁሉ ሰው ወደ ሰማይ ከፍ አድርገና እባክህ ክብርህን አሳየኝ በርሲ ድገም እስቲ አንዴ እባክህ ክብርህን አሳየኝ ምንህን
ቁርስ ክብርህን ምሳ ክብርህን እራት ክብርህን የክራይ ቤት ክብርህን ጫማ ክብርህን ማኪና ክብርህን ቤት ክብርህን ከዛሬ ማታ ጀምሮ ለብዙዎቻችሁ እይታችሁ ይቀየራል። አሜን። ሌላ ሌላ ይመኛል። ሌላ ሌላ ይመኛል። ሌላ ሌላ ይፈልጋል። ከዛሬ ማታ ጀምሮ ቀኝ ከፋግና እባክ ክብርህን አሳየን በልስ ባክን ክብርህን አሳየን። ኢየሱስ ጌታ ነው። አሜን። ቁጭ በጌታ ክብራችሁ እይታችሁ ይቀየራል። አሜን። እስያነ እይታዬ ይቀየራል። እይታዬ ይቀየራል። ኑሮዬ ይቀየራል። ኑሮዬ ይቀየራል። ያ ሀብታሙ ሰየና አላዛር ሀብታሙ ሀብታም ነው። አምስት ወንድሞች አሉ። ገንዘብ የሱ ነው። ሀብት የሱ ነው። አላዛር አባት የለም፣ እናት የለም፣ ወንድሞች የለም፣ እህት የለም፣ ጤና የለም፣ ገንዘብ የለም። ግን ጌታን ይወዳል። ተርቧል። ሚበላ አጥቷል። ሀክበት መሄድ አልቻለም። አንድ አካባቢ ናቸው። ሀብታሙ ቅርብ፣ እሱም ዘና ያለው ተፈልጎ የማይጠፋው ከየት ነው? ከቸርች አይጠፋ አላዛር ያሟል እንጂ ተፈልጎ ከትንቢት አይጠፋ ያሟል እንጂ። ያው ታውቃላችሁ፣ በአቨሬጅ ከድሃና ከሀብታም ድሃ ቶሎ ይሞታል፣ ግን ሀብታም ይሞታል። አላዛር ሞተ። ሀብታሙ ቆይቶ ሞተ። ሁለቱ ሲሄድ ያ ድሃ የተባለው አላዛር በመልካም ቦታ፣ ሀብታም የተባለው ሰውዬ ወደ እሳት። እዛ ሆኖ አየ። አባት አብርሃም ሆይ አላዛር ከእጅ የሚወርደ ውሃ ከእግር የሚወርደ ውሃ አንድ ጠብ አድርገኝ፣ በመሀላችሁ ትልቅ የሆነ መከፋፈል ስላለ አንተና አላዛር አትገለኝም። አሁን አልችልም። እሺ አንዴ ያቅምሰኝ። ማንም ያልዘራው አያጭድም። በምድር እያለ አላዛር አንድ ቀን አብልተሃል፣ አሁን አይቻልም አለ። እሺ ንስሐ ይገባለሁ ማረኝ፣ ጊዜ አልቋል። አሁን ንስሐ አልችልም። እሱ ታች ቀርቷል፣ የለ ንስሐ አሁን። እዛ ስንት ፓስተሮች፣ ስንት ነቢያቶች፣ ስንት ቸርች፣ ስንት ያለው ሀብት እያልክ ገንዘብ እያልክ ቢዚ እያልክ አንድ ቀን ወንጌል ለመስማት ጊዜ ያላገኘው አንተ ገና ማረኝ፣ አሁን ጊዜ አልቋል። ወይኔ የእኔ ጉዳይ ከተበላሸ፣ አምስት ወንድሞች አሉኝ፣ ይህን አያውቁም። እኔ ድርሻኝ ተቀብያለሁ፣ ወንድሞቼ እንደኔ እንዳይሰቃዩ። አላዛር እንኳን ቢሆን ሄዶ ብሰብክ ሌላ ምስተክ ሰርተሃል። ወንጌል በድንቅና በታምራት ብቻ አይደለም፣ በቃል እንጂ። ብዙ ፓስተሮች አሉ። የሚሰሙ ከሆነ ይስሙ፣ የማይሰሙ ከሆነ ይቆያቸዋል። ይሄ መከራ በምድራዊ ህይወት ሀብታም፣ በጌታ ህይወት ድሃ። ኢየሱስ ጌታ ነው። ሲኖሩስ ይሄ ሰውዮ የሚለብሰው ቀጭን ሱፍ ልብስ ነው። ልብሱ ያምራል፣ መልኩ ያምራል፣ ውሎ ያምራል፣ አኬቱ ያምራል። ግን በጌታ አይን ሲታየው ድሃ ነው። ለጌታ ያኖረ ለራሱ በልቶ ለራሱ ለብሶ ለራሱ ጠጥቶ ለራሱ የሞተ ሰው። አላዛርስ በሽተኛ ነው፣ ድሃ ነው። አባት የለውም፣ እናት የለውም፣ ወንድሞች የለም፣ ሚሰማ የለም። ገጠር አይሳካም፣ ከተማ አይሳካም። ያልተሳካ አላዛር መርገም ያለበት ችግር ያለበት ጤነኛው ይሄ ሀብታም ሰውዬ የተባረከ መስፈርቱ ይሄ አይደለም። ከእናንተ ውስጥ የብዙዎቻችሁ እይታ በሰዎች ዘንድ ተበላሽተዋል። እየሰራ ያልተመቸሰዋል ሰዎች ይላሉ። ኢየሱስ ጌታ ነው። እኔ ዛሬ ጸልያለሁ በጌታ በኢየሱስም፣ ከዛሬ ማታ ጀምሮ የድሃ ልጅ አትባለም። አሜን። የድሃ ልጅ አትባለም። አሜን። አንተም ድሃ አትባለም። አሜን። እግዚአብሔር ነገር ሁሉ ያማረ ያደርጋል። አሜን። አሁን ምርኳችሁ ይመለሳል። አሜን። አሁን ታሪካችሁ ይቀየራል። አሜን። እስቲ ቀኝ ከፍ አድርግና ሰዎች እንዳሉኝ አይደለም በስም ሰዎች እንዳሉኝ አይደለም። ድገሙና ሰዎች እንዳሉኝ አይደለም በሰነ ሰዎች እንዳሉኝ አይደለም። እስቲ አነ ሰዎች እንዳሉኝ አይደለም በሰነ ሰዎች እንዳሉኝ አይደለም። እስቲ አሜን አሜን። ከየት እንደምጸልይ አላውቅም። አሁን ልጸልይላችሁ ነው። ከእናንተ ለአንዳንዱ ሰዎች ትልቅ ቦታ ሰጥቷል። እኔ በጌታ መንፈስ ሳየው ግን በጣም የሚያስጠላ ህይወት ውስጥ ናቸው ያላችሁ አንዳንድ ሰዎች። የተባረከ የተከበረ የተባላችሁ አሁን ግን በሚያስጠላ መንገድ ያላችሁ ሰዎች አላችሁ። እሰይ ማሳየቱም አንድ ነገር ነው። ጌታ ካሳየ ቻንስ አለ።
ዛሬ ማታ መፈወስ ይሆናል። አሜን። ከስጋት ይፈወሳላችሁ። አሜን። መንፈሳችሁ ይፈወሳል። አሜን። አካውንቱ ይፈወሳል። አሜን። አይምሮ ይፈወሳል። አሜን። እጃችሁ ይፈወሳል። አሜን። አይኔ ይፈወሳል። አሜን። ምላስ ይፈወሳል። አሜን። ዛሬ መፈወስ ይሆናል። አሜን። ዛሬ መለወጥ ይሆናል። አሜን። ሐዋርያ ሥራ ምዕራፍ 9 ላይ ሲናይ አሉ እንደምላ ኮነ ሐዋርያ ጳውሎስን ጌታ ያለው እንዲህ ነው። አንተ አለው ለአይዛቦችም ለነገስታትም ለእስራኤልም አንድ ቀን አሳፈረኝ አሳፈረኝ ሳትል ወንጌል የምሰብክ ምርጥ ቃናይ አለው። ቢሆንም መንገዱ አስቸጋሪ ነበርና አንዴ ውሃ አንዴ ጨለማ አንዴ መርከብ አንዴ ወዲ የተባለ ብቻ በስንት መከራ ስንት ችግር አልፎ ሲወጣ ሐዋርያ ጳውሎስ እፉኝቱ መጣችና ነደፈች። ሰዎች አዩ። የመጣበትን ያቃል ነው። ስንት ቀን ውሃው ውስጥ መርከቡ ተሰብሮ ነገር ቦታን ለቆ በስንት መከራ ቦታ እንኳን እፉኝቱ ነደፈች። ሰዎች አይቶ እንዲህ አለ፣ ይሄ ሰው ሁሉ ችግር አለበት። ከውሃ ቦታ መርከብ ቢሰበር ብዙ ችግር ቢደርስ እንኳን ዛሬ እንኳን ቢወጣ ያው እፉኝት፣ ይሄ ሰው አሁን ይሞታል። እንደው ይሄ ሰው አላወቀም እንጂ መጥፎ ሰው ነው፣ ነፍሰ ገዳይ ነው አሉ። እንደምናቀው ሐዋርያ ጳውሎስ አልተጨነቀም፣ አራገፋት። ያስ ሃሌሉያ። ይሞታል ብሎ ቢያዩ ኢየሱስ ጌታ ነው። አሜን። ይሞታል ብሎ ቢያዩ አልሞተም፣ ቢያዩ አልሞተም፣ ቢያዩ አልሞተም። የባሰ ሰው የባሰበት ቆሞ ባዩ ጊዜ ይሄ ሰውማ አምላክ ነው አሉት። ያስ ሃሌሉያ። እስቲ አሜን አሜን። ከዛሬ ወር ጀምሮ እንዲህ ይሆናል። ሰዎች በእናንተ ላይ ያለው እይታችሁ ይቀየራሉ። አሜን። እይታውን ይለውጣሉ። አሜን። እይታውን ይቀይራሉ። አሜን። እይታውን ይለውጣሉ። አሜን። እግዚአብሔር ካንተ ጋር እንደ ሰዎች ይመሰክራሉ። አሜን። ተባረኩልኝ። አሜን አሜን። መጀመሪያ ምን አሉ? ነፍሰ ገዳይ። አሁን ምን አሉ? አምላክ። ነፍሰ ገዳይ። ችግሩ ሲመጣ ነፍሰ ገዳይ፣ መከራ ሲበዛ ነፍሰ ገዳይ፣ ቆሞ ሲያዩ አምላክ። ሁለቱም ተበሉ። ነፍሰ ገዳይ ያሉም ተበልቷል፣ አምላክ ያሉም ተበልቷል። ሰውየው ነፍሰ ገዳይም አይደለም፣ አምላክም አይደለም። ሰውየው ሐዋርያ ነው። ግን ሰው ይላል፣ ሐሳቤን ጨርሻለሁ፣ ወደ ዋና ሐሳቤ ልምጣ። በትክክለኛው በእግዚአብሔር ሚዛን ብትቀመጥ እናንተ ማወቅ ያለባችሁ አንድ ነገር አለ። አባት እግዚአብሔር ሆይ ሰዎች እንዲህ ይሉኛል፣ ሰዎች እንዲህ ይሉኛል፣ ሌላ ስም ሰጡኝ፣ ሌላ ጉዳይ አደረጉ፣ ሌላ አወጡ፣ አንተ ግን ምን ትለኛለህ? በትክክለኛው በእግዚአብሔር ሚዛን ብትቀመጥ እኔ አሁን ወንድማችሁ እንዲህ ቢሆን ምስኪን ሲያሳዝን ንግግሩ አማረኛው ምትሉም አላችሁ፣ ሌሎችም አሉ እንግዶች። ሰውን መሸወት ቀላል ነው። አባትን መሸወት ቀላል ነው። እናትን መሸወት ቀላል ነው። መስሪያ ቤት ያለው መሸወት ቀላል ነው። ከተፈለገ ነቢዩን ሐዋርያን ጭምር እንሸውዳለን። እየሸወደም ጭምር ነው፣ እየሸወደን ነው። ግን ዛሬ ማወቅ ያለብኝ አንድ ነገር አለ። አባት እግዚአብሔር ሆይ አንተ ግን ምን ትለኛለህ? ሐሳቤ ይሄ ነው። አባት እግዚአብሔር ሆይ በትክክለኛው በአንተ ሚዛን እኔ ማን ነኝ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እንዲህ ይሆናል። የአንዳንድ ሰዎች እይታ ተቀይሮ ነው። እስከ ዛሬ መጣችሁ ማለት ነገ አላችሁ አይደለም። የዛሬ መኖሪ፣ ለዛሬ ማገልገል፣ ለዛሬ መቆሚ ለነገ ዋስትና አይሆንም። ለብዙዎቻችሁ ጊዜ ደርሷል። ሸውደ ብትመጣ እንኳን ቅን ፍራጅ የሆነ ጌታ እግዚአብሔር በኢትዮጵያ ምድር ከላይ ጀምሮ እስከ ታች ሊፈርድ ጊዜ ደርሷል። ነገሮች ይፈርሳሉ ብቻ አይደለም፣ ሰሞኑ ይፈራረሳሉ። አሜን። የእግዚአብሔር ሚዛን ግን በኢትዮጵያ ላይ ይገለጣል። አሜን። ሰዎች እንዳሉ አንተ እንዳልከው ሸውደ እንደመጣ ሳይሆን የእግዚአብሔር ዓላማ በመስሪያ ቤት ይሆናል። አሜን። በቸርቹ ይሆናል። አሜን። በትዳሪ ይሆናል። አሜን። ከዚህ በኋላ ለአንዳንድ ሰዎች መንገዱ አጭር ይሆናል። የአንዳንድ ሰዎች ሩጫቸው እንደው ወደ ቀለበት የገቡ ያሉ ሰዎች አሉ። የሩጫ የምህረት ጊዜ እያለቀ ያለው ሰው ጭምር አለ። ግን ለአንዳንድ ሰዎች እንዲህ ይሆናል። የማይጠፋ ብርሃን እየመጣ ነው። አሜን። የማይጠፋ ብርሃን እየመጣ ነው። አሜን።
እስቲ ቀኝ ከፈርግና እግዚአብሔር ይፈርዳ በዛንደ እግዚአብሔር ይፈርዳል ድገሙና እግዚአብሔር ይፈርድልኛ በዛንደ እግዚአብሔር ይፈርድልኛ ድገሙና እግዚአብሔር ይፈርድልኛ በዛንደ እግዚአብሔር ይፈርዳል በደም ባሳብ ለሳተር እቺ ቀን ያዙ አንድ ወር ሳይሞላ ይያው ጌታን አምላቹ እግዚአብሔር ይፈርድላችኋል አሜን ፈጥኖ ይፈርድላችኋል አሜን ፈጥኖ ይፈርድላችኋል አሜን ፈጥኖ ይፈርድላችኋል አሜን ፈጥኖ ይፈርድልሃል አሜን እስቲ ቀኝ ከፈረ እግዚአብሔር ፈጥኖ ይፈርድልኛል እግዚአብሔር ፈጥኖ ይፈርድልኛል አሜን አሜን የምስራች አሜን ይሄ ቃል ወደዛም ወደዝም ነው ወደዛም ነው ወደዝም ነው እና ዛሬ የማሮ አንድ ጉዳይ አለን በትዳራችሁ እግዚአብሔር ይፈርዳል አሜን በቸርቻችሁ እግዚአብሔር ይፈርዳል አሜን በመስሪያ ቤት እግዚአብሔር ይፈርዳል አሜን በመንግስት ቦታ እግዚአብሔር ይፈርዳል አሜን እዛም ይፈርዳል አሜን እስቲ ቀኝ ከፈረ እግዚአብሔር ይፈርድልኛል እግዚአብሔር ይፈርድልኛል አሜን አሜን ታጋናሽ አሲደስ እግዚአብሔር ይፈርድላችኋል አሜን እግዚአብሔር ይፈርድልሃል አሜን አሜን አትሉማ አሜን እስቲ አሜን አሜን እንዴ በየልቀጥል አንተ አትሶክል አንተ እንዳትነካ ባንተ እየታመልከ አይመጣም ሲንዲዮም አይታወቅም እንክርዳዱም አይታወቅም ግን በዚህ ወር እንዲህ ይሆናል የእግዚአብሔር መንፈስ ለይቶ ይመታል አሜን ለይቶ ይመታል አሜን ሲንዲዮና እንክርዳዱ ለይቶ ይመታል አሜን ኢየሱስ ጌታ ነው አሜን ለማንም ያልታወቀ ስውር የሆነ እጆችን ለስውር እጆች ለስውር ክሶች ለስውር መርሶች ስውር እጅ ይመጣል አሜን ጠንከራ እጅ ይመጣል አሜን ጠንከራ እጅ ይመጣል አሜን ዛሬ ንብ ይቀጥላለሁ እናንተ ከዚህ ጉባኤ ወጣችሁ ስትሄዱ አብ ወልድ መንፈስ ቅዱስ ዛሬ ማታ ነገርን ጨርሶ አስተካክሎ ባለቀ ቦታ ላይ ትቆማለህ ከዚህ በኋላ አቅማችሁ አይበላም ጉልበቴ አይበላም ጻጋችሁ አይበላም ሰው አይሆንም እሺ እሺ አይሆንም እሺ አንዴ እሺ አይሆንም እሺ አንዴ ተባረኩልኝ በትክክለኛው በእግዚአብሔር ሚዛን በትክክለኛው በእግዚአብሔር ሚዛን እግዚአብሔር ነገር ይወጥ ሙሉ ይቀይራል እስቲ ነገር አይበላሽም አሜን ምርኮ ይመለሳል ምርኮ ይመለሳል እስቲ ሁለት እጅ እንዲያርግልኝ እንደ ታርገለ ሁላችሁ እንደምትዝን ያላቃ ይዛሬ ለሁላችሁ ቢሆን ደስ ይለኛ ተመሰክራላችሁ ተመሰክራላችሁ ዋናው ተይዟል አሜን ተመሰክራላችሁ ሰማይ ተከፍቶልሃል አሜን ተመሰክራላችሁ አስጨናቂው ተይዟል አሜን ተመሰክራላችሁ እግዚአብሔር ይፈርድልሃል አሜን እግዚአብሔር ይፈርድልሻል አሜን እግዚአብሔር ይፈርድልሃል አሜን እግዚአብሔር ይፈርድልሻል አሜን ኢየሱስ ጌታ ነው አሜን ቁጭ በልልኝ እሰይ ለኢትዮጵያ የምስራች አሜን ሃሌሉያ ለኢትዮጵያ መሪ የምስራች አሜን ለአብያተ ክርስቲያናት የምስራች አሜን ለቅዱሳኖች የምስራች አሜን ላንተም ላንቺም የምስራች አሜን ከዚህ በኋላ ነገር አይበላሽም አሜን ከዚህ በኋላ ነገር አይበላሽም አሜን በዚህ ወር እንዲህ ይሆናል ፈጣን እባብም ጠማማ እባብም ሁለቱም ይመታሉ አሜን ፈጣኑም አያገኝህም አሜን ጠማማም አያገኝህም አሜን ፈጣኑም አያገኝህም አሜን ጠማማም አያገኝህም አሜን ኢየሱስ ጌታ ነው አሜን የአንዳንዶቻችሁ ጉዳይ የሚያበላሽ ፈጣን መንፈስ 7 አመት ድካምን በአንድ 8 አመት ድካምን በአንድ ጤናችሁን በአንድ አካውንቱን በአንድ ዛሬ ሰምቻለሁ ከዛሬ ጀምሮ ፈጣንም አያገኛችሁ አሜን ጠማማም አያገኛችሁ አሜን ፈጣንም አያገኛችሁ አሜን ጠማማም አያገኛችሁ አሜን እግዚአብሔር ካንተ ጋር ይሆናል አሜን አንዴ ቁጭ በሉ አሁን እናደርጋለን ሁለት እጅን ከፍ አድርግልኝ አይንን ጨፍን ሁለት እጃችሁን ከፍ አድርጉልኝ ግድ የላቸውም ሰው ራሱ ይፈትሽ ሁለት እጅን ከፍ አድርገ አይንን ጨፍን እኔ የምለው በሉ ከኔ ጋር እግዚአብሔር ሆይ ብሎ እስኪ ስም ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ላንተ ብቻ እኖራለሁ በማወቅም ባለማወቅም የሰራሁትን የተኛው ኃጢአትን የተኛው ድካምን
ይቅር በለኝ ከዚህ በኋላ ቻንስ ከሰጠኸኝ ይቅር ካልከኝ ጸጋ ካበዛህልኝ ላንተ ብቻ እኖራለሁ አንተ ብቻ ጸጋ አብዛልኝ ከዛሬ ጀምሮ እሰማሃለሁ ስምህንም እንደ አዲስ በህይወት መዝገብ መዝግብልኝ በጌታ በኢየሱስ ስም ለሰ አንተ አሜን ብለህ አንተ ጉባኤ ለጌታ ክብር ያመጣል አሜን እንኳን ደስ አላችሁ ስለዚህ ንይ ሆና አንዳንድ ሰዎች እድሜያቸው የተጨመረው ለምህረት ነው ለንሳ ነው እንድታፈራ ነው ከዛሬ ጀምሮ እንዲህ ይሆናል ለወንጌል ትኖራለህ አሜን ከማይመች ከየትኛው ጉዳይ ዛሬ ማታለዩዋቸው አሜን ግን ተመሰክራላችሁ ይሄን ቀን ያዙልኝ ከዛሬ ጀምሮ እንዲህ ይሆናል አላስፈላጊ ስልኮች በእውነት ወዳንተ አይደወሉ አሜን ስልክ ወደ ከፋርገለ ስልክ ከፋርገ ስልካቹ እንዲህ ከፋርጉልኝ እኔ አንዴ የማሮ ነገር አለ ኢየሱስ ጌታ ነው ወደ ከፋርስከን የዛቻ ስልክ የኢዳ ስልክ የኪፋ ስልክ ለመጥፎ ነገር ያን ብቻ አይደለም አንተ ቅርብ የምትለው እንኳን ያንተ ጓደኛ ቢሆነው እንኳን ለወንጌል የማይመች አይዛብ እጆች የፈለገ ይምጣ እንጂ የአይዛብ አሪፍ የለም አይዛብ አንድ ቀን ይገለበጣል እኔ ዛሬ መጸለይ ፈልጋለሁ ስልካችሁ ከፋርጉልኝ እንትና ቆይ ለምን ጠፋ እስከምትል ድረስ አላስፈላጊ ሰዎች ከዛሬ ማታ ጀምሮ ድጋሚ አይደውሉ አሜን ሳትጣሉ ምንም ሳትሉ አላስፈላጊ ሰዎች አንተ ቆንጆ ብትል እንኳን አንተ ጥሩ ብትል እንኳን አንዳንድ ሰዎች በእኛ እይታ አሳ ናቸው በጌታ እይታ እፉኝት ናቸው እመጥፎ ነው እፉኝት ዛሬ መጸለይ ፈልጋለሁ የእይታ ጉዳይ ነው እኔ ዛሬ ጸልይልሃለሁ ከዛሬ ማታ ጀምሮ መለየት ካለብህ ከየትኛው ሰው ትለያለህ አሜን አብርሃምና ሎጥ ይለያሉ አሜን ከዛ ሰው ትለያለህ አሜን ከዛም ትለያለህ አላስፈላጊ ስልክ አላስፈላጊ ጓደኛም ወደ አንተ አይደውልም አይመጣህም አይደውልም አይመጣህም አይደውልም አሁንም ከፋርገን እንዲብየን አመጸልየው መልካም መልካም ሰዎች አሜን አትሉማ አሜን መልካም መልካም ሰዎች አሜን መልካም መልካም ሰዎች አሜን መልካም መልካም ሰዎች አሜን መልካም መልካም ሰዎች አሜን ከእግዚአብሔር የሰማው መልካም ትምህርት የሚያስፈጽሙ ሰዎች አሜን ከየቦታ አሜን ስልክ የደወሉ አሜን እስቲ አሜን አሜን አስቸጋሪ በሆነ ጊዜ ላይ ማላቀው ሰዎች ነብይ እስራኤል ዳንሳ አብየት በዚህ ቦታ ላይ መቆም አስብ ያለው እሳይ ለጸልላችሁ ወይን ለናንተ ለህይወታችሁ ለትዳራችሁ ለቢዝነስ ለአገልግሎት መልካም መልካም ሰዎች መልካም መልካም እጆች አሜን ለመልካም ትዳር ለመልካም ስራ ከእግዚአብሔር ዘንድ የሰማን ትልቁ ነገር የሚያስፈጽሙ ሰዎች ሰውና ወይ መልአክ ነው እስከምትሉ ድረስ ከዛሬ ማታ ጀምሮ ለብዙዎቻችሁ ከሩቅ ይደወላል አሜን አንተ የእግዚአብሔር ሰው አመን አትልማ አሜን ከቅርብ ይደወላል አሜን አላስፈላጊ ሰዎች ከዛሬ ማታ ጀምሮ ይቆማሉ ዋና ዋና ሰዎች አሜን የሚያሳርፉ ሰዎች አሜን የካሳ ሰዎች አሜን የካሳ ጓደኛ አሜን የካሳ ሰው አሜን እግዚአብሔር ከሩቁ ቦታ አሜን ማታቆ ሰው አሜን አጠያይቆ ያገኛል አሜን በኢየሱስም ሆነላችሁ አሜን ሳይበሉ ሳንዴ ማነው ከዚህ ጉባኤ መካከል ሌሎች ጠፍቶ ሌሎች እንዲህ ሆኖ አሁን ኮዛሬ ያለውበት ህይወት እግዚአብሔር ቻንስ ባይሰጠኝ ኖሮ የጌታ ምህረት ባይበዛ ኖሮ በእውነት በዛሬ ቀን በዚህ ቦታ ላይ የሚገኝ ሰው አይደለም ግን ጌታ እርቶኛል ምሶ ካሌጅ ያሰኛል ጌታ የረዳው ሰው አለ ከዚህ ጉባኤ እጅ ከፋርክ ጌታ የረዳው ሰው አለ አለማወቅን ያየ ድካምን ያወቀ ኃጢአትን ያወቀ እስከዛሬ አሻግሯል ስለዚህ እንዲህ ይሆናል ከዛሬ ቀን ጀምሮ በጌታ በኢየሱስ ስም ከነገ ማለዳ ጀምሮ ለመንግስትም ለአብያተ ክርስቲያናትም አሜን ለትውልድም አሜን ለራስም አሜን ለቤተሰቦችም አሜን ዋና ሰው ትሆናለህ አሜን ከዛሬ ጀምሮ አገልግላችሁ ፍሬያማ ትሆናላችሁ አሜን ሰርታችሁ ፍሬያማ ትሆናላችሁ አሜን ኢትዮጵያ ላይ ፍሬያማ ትሆናላችሁ አሜን
እሺ ከዚህ በኋላ በነገር ሁሉ በዛነ ፍሪያማ ይሆናለሁ ፍሪያማ ይሆናለሁ ፍሪያማ ይሆናለሁ እርግጠኛ ሆኜ ነው የምናገረው ከዛሬ ማታ ጀምሮ እንዲህ ይሆናል በፊት ይሄዳለሁ አሜን በፊት ይሄዳለሁ አሜን በፊት ይሄዳለሁ አሜን በፊት ይሄዳለሁ አሜን ተራራዎችን ትግግል አደርጋለሁ የናስን ደጆችን እኔ ዛሬ መጸለይ ፈልጋለሁ ለብዙዎቻችሁ ከዛሬ ማታ ጀምሮ የሚከለክል ነገር ከፊት አይኖርም አሜን የተኛው ድንጋይ አይኖርም አሜን እግዚአብሔር ካንተ ጋር ይሆናል አሜን ጀምራችሁ አይበላሽም አሜን ወጣችሁ አይበላሽም አሜን ምርኳችሁ ይመለሳል አሜን ታሪክ ተቀየረ አሜን በኢየሱስ ሆኖላችኋል አሜን ቁጭ በሉ ሻሎም ብላችሁ እሺ አንዴ በጨቀኝ ከፍ አድርገና ያሁኑ ግን አይበላሽም ያሁኑ ጉዞ አይበላሽም ያሁኑ ስራ አይበላሽም ያሁኑ መንገድ አይበላሽም ከዛሬ ጀምሮ ነገር ይቀየራል ነገር ይቀየራል አንድ ተሰሙኛላችሁ እልፍ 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 ትላላችሁ አሜን እልፍ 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 ትላላችሁ አሜን አሁን የመጣ ጉዳይ አያገኘህም አያገኘኝም እነምለ ጉርጓት ቆፈረ ይዚያ ቆፈረ ከዛ ተነሱ በሰዎች ተነሱበት ያገሩ ሰው ሲጀመር ይሄ ኢሳቁ ጋር የቆፈረበት ቦታ ተገቢ ቦታ አይደለም ለመከራከር እንኳን የማይችልበት ቦታ ነው ቦታው ፊሊስጤም ገሬራ ይባላል ፊሊስጤም ማለት ያዛ ምድር ነው ሰውየው የኪዳን ዘር ነው ግን የሚገርመው ጉርጓድ ቆፈረና ምንጭን አገኘ ይላል ሲያገኝ ባለከተማዎቹ መጡና እንደዚህ አሉት ይሄ ቦታ አሉት ያንታ አይደለም አሉት አይገባህም አሉት ግን የሚገርመው ይሄ ጉርጓድ በአባቱ በአብርሃም ዘመንም የነበረ ጉርጓድ ነው ሲከለከሉት ይስሐቅን ከለከሉት እንጂ ኪዳኑ አልተቀየረም አሁን ብዙ ሰዎች እዚህ ውስጥ አላችሁ ቃል ያላችሁ ከልካይ የተነሳባችሁ ዛሬ መልእክት አለ ተቀበላላችሁ ከልካይ ያለ ዋናው በር አውቆ ይከፈታ ፍቆሳካ አጠገብ ያለውን ገፋር ግን ዛሬ በለውስቲ ከልካይ ያለ ተቃውሞ ያለ የሚገፋ ያለ ዋና በር በለው አውቆ ይከፈታል ቁጭ በሉና ጃችሁን ስጡኝ እንደዚህ ቁጭ በሉና ጆቻችሁ ስጡኝ አጠገብ ያለውን ገፋርግና እግዚአብሔር ካንተ ጋር ከሆነ በሉት ደግመ በለው እግዚአብሔር ካንተ ጋር ከሆነ በለው የትም ቦታ ብትገባ በለው ይሳካልሃል በለው የሚገርማችሁ ስሙኝ ይሄ ለብዙዎቻችሁ መልእክት ነው እዚህ ውስጥ አላችሁ ትለፋላችሁ ትደክማላችሁ ትታከላላችሁ ውጤት የሚባል ያጣችሁ ሰዎች አላችሁ ዛሬ ለእናንተ መልእክት ይዤ መጥቻለሁ በዛ በዛ እየተገፋ አንተ ግን ማለ ማለት ሄዳለ አይ ጮና ሜ ፓለኛ እስቲ ከዚህ በኋላ በልስቲ ከልካይ ያለ ሄዳለው በል ጀሚቃውም ያለ ሄዳለው በል ጀሚገፋ ያለ ሄዳለው በል አረ ዛሬ አላውቅም እንደዚህ ይሆናል ዋናውን እግዚአብሔር አውቆ አሳልፎ ይሰጣሃል ታይ ቁጭ በሉ ወጣ ቁጭ በሉ ስሙኝ ኢየሱስ ማን ነው ኢየሱስ ማን ነው እኔ አንድ ሚስጥር ልንገራችሁ እኔ አፖስትል እኔ የሻሸመኔ ልጅ ነኝ ስሙኝ ቆይ ቆይ ስሙኝ የሻሸመኔ ልጅ ነኝ እና የኔ ፋሚሊዎች ወፍጮ ቤት አላችሁ ከልጅነቴ ወፍጮ ቤት ነው የሰራሁት ብዙ ጊዜ አባዱ ወፍጮ ቤት ስለሚሰምታችሁ ከሆነ ከዛ ነው እመዝን ነበር እዛ ማለት እሰራ ነበር ብዙ ነገር ጤፍ ምናምን እሸጥ ነበር ልጅ ያለው ነው የማወራችሁ ስማይ ጓደኞቼ ሰፈር ስመጣ የሆነ ቦታ ለመዝናናት ሄደን ገንዘብ ከከፈልኩኝ አንድ ነገር ይናገራሉ ግሩም ዛሬ ወፍጮ ቤት ውሎ ነው የመጣው ይላሉ አሁን ስማይ ወፍጮ ቤት ውሎ ነው የመጣው እንዲሉ ያደረጋቸው ምንም አይደለም ስከፍል አይተውኝ ነው እኔ ወፍጮ ቤት ውዬ መጥቼ ጓደኞቼ ከተደሰቱ አንተ እግዚአብሔር ቤት መጣ አንቺ እግዚአብሔር ቤት መጣሽ ዛሬ መልእክት አለኝ በኢየሱስ ስም ከዚህ ቤት ባዶ እጃችሁን አትወጡም አረ ቁጭ በልና ዘርጋችን አጠገብ ያለውን ገፋርግና እየተገፋ በለው ተቃውሞ ያለ በለው የሚገፋ ያለ በለው እግዚአብሔር አምላክ በለው ዋናውን ምንጭ በለው አሳልፎ ይሰጣሃል አረ ላናንዶች ዛሬ እሰቅ አለ እሰቅ ቢዘጋ ሲጥና አለ ሲጥና ቢዘጋ ሮሆቦት አለ ሮሆቦት ቢዘጋ ሳቤ አለ አጠገብ ያለውን ገፋርግና የማይዘጋ ውስጥ ገባለ በለው ቁጭ በሉ በእናታችሁ ቁጭ በሉ ትንሽ ልናገር ዘርጉ ተፈቅዶልኛል ትንሽ ልናገር ስማይ ኢየሱስ ማን ነው ኢየሱስ ማን ነው ስማይ የእኔን ውሎ መጥቷል የሚያስብላቸው ሌላ ጉዳይ አይደለም ላጥ ያደረኩኝ እየቆጠርኩኝ ስከፍል ሲያዩ ነው አሁን እዛው ውዬ ኪሴ ባዶ እንደማይሆን ካመኑ አንተ እግዚአብሔር ቤት ውለ ስማይ ይስሐቅ የዳንኤል ብርታቱ
ከወሬ ጋር አለሙ አሉ ነው የዳንኤል ብርታቱ በእግዚአብሔር ፊት የሚውል በሰው ፊት ይበልጣል ስማኝ በእግዚአብሔር ፊት የሚውል በሰው ፊት ይበልጣል አሁን የይስሐቅ ብርታቱ ሌላ ጉዳይ አይደለም ኪዳን አለ ቃል አለ ትንቢት አለ የተወራ አለ ስማኝ እግዚአብሔር ለአብርሃም ያለው በሚትገባበት ቦታ ሁሉ አለው የምትረግጣውን ሁሉ አለው ስማኝ ቆይ ቆይ ላንተ ብሎ ዝም አላለም ላንተና አለው ለሰር አጃኩፋኒ ካቴ ስማኝ ላንተ ብሎ የሚቆም በረከት አይደለም ዛሬ መልእክት አለኝ አባቴ ደሃ ሊሆን ይችላል ግን እግዚአብሔር ዛሬ አንተን ይባርካል አሁን ስማኝ እግዚአብሔር ተናገረው ምንድነው ላንተ ብቻ አላለም ለሰር አለው የአብርሃም ዘር ማን ነው እስቲ ይስሐቅ በሉ እስቲ ይስሐቅ በሉ ስማኝ ልምድ አለው አብርሃም የአብርሃም ልምድ ምንድነው ካላችሁኝ በመከራ ዘመን ሰው ሀገር ገብቶ መለመን አሁን ያን ልምድ ይስሐቅ ሊደግሞ መጣ እውላችሁ እግዚአብሔር ሁሉ ጊዜ አሰራር ይቀይራል አሰራር ይቀይራል ይስሐቅ ሲመጣ እንደዚህ አለው ይስሐቆ ያለው አቤስ ኖ ኖ ኖ አለው እና እኔ ዛሬ ምነግር አንድ ነገር አላለው አንተ አትወርድም አለው እንደ አባት እንደ አብርሃም እና ተልም አትወርድም አለው እና እኔ እኮ ያለሁት የሰው ሀገር ነው አለው ችግር የለም አለው እና እኔ ካንተ ጋር ልሆን እንጂ አለው በሰው ሀገር በሰው ምድር ተቃዋሚ ያለ ሸሚገፋ ያለ ሸሚታገል ያለ ምን ልሃለው እባርክሃለው ዛሬ መልእክት አለኝ መከራ የጠገባችሁ መልእክት አለኝ ስድብ የጠገባችሁ መልእክት አለኝ ብዙ ወጀብ በህይወታችሁ ያለፈ መልእክት አለኝ ጣላት ይያየ ዋናው በር ይሰጣችኋል ዛ ተገበ ያለውን ገፋርግና ከዚህ በኋላ በለው እየተጋፋ በለው ዘመና ያልቀም በለው እግዚአብሔር አምላክ በለው ዛሬ በለው አሳልፎ ይሰጣሃል እልና ገርና ልጨርስሙኝ ስሙኝ ቀድም እዚህ ጋር ፓስተር ቤኪ አንድ ነገር ሲናገር ነበር ይስሐቅ አለ በላይ ሲሄድ ውሃው በታች ይከተል ነበር አለ ስሙኝ አንዳንድ በረከቶች ቁልፍ አላቸው ቁልፋቸው ምንድነው ካልከኝ ኪዳን ይባላል ስማኝ ያንዳንድ በረከቶች ቁልፍ ምን ይባላል ምን ይባላል አዲስ አበባ ምን ይባላል እስቲ ጮውና ኪዳን በል እስቲ አሁን ስማኝ ያንዳንድ በረከቶች ቁልፍ ኪዳን ናቸው ይስሐቅ ከአባቱ የወሰደው ኪዳን አለው አሁን እዛ ቦታ ላይ እርግጠኛ ሆኜ መነግራችሁ ብዙ ሰዎች መከራው ሊሆን ይችላል ለዛ ነው ይስሐቅን ሲመጡበት ሄደ ይላል ሲሄድ ደግሞ ሲመጡ ውሃው የለም ከእንደ ከማን ጋር ይዷል ውሃው ከይስሐቅ ጋር ይዷል አሁን ዛሬም ይሆነው እንደዚህ ነው ቅድም አንድ ነገር ያለ ነበር አባቴ እንደዚህ ያለ እግዚአብሔር በህይወታችሁ ዘመን መልካም አጋጣሚ ያመቻቻል ያለ ነበር እግዚአብሔር ዛሬ አንድ ነገር ያደርጋል ለዳዊት በዘር የማይገናኝ በጎሳ የማይገናኝ በምንም የማይገናኝ አንድ ግብጻዊ አስተኝቶ ከተጠበቀው ዛሬ መልእክት አለኝ አንድ ግብጻዊ እየመረው ወደ በረከቱ ነው የወሰደው እየመረው ወደ ሚስቶቹ ነው የወሰደው ወደ በረከት የሚመራ አንድ ሰው ዛሬ ያገኛል ከዚህ በኋላ ትቆፍራለህ ታገኛለህ ትሞክራለህ ይሳካልሃ በሚትገባበት ሁሉ አሸናፊ ትሆናለህ አንድ ሰው ዘሎ ኪዳን ይበልስቲ ሃሌሉያ ቆይኔ ምለ ጠላቶች ተባረኩልኝ ይስሐቅ ቆፈረ ቆፈረ ጠላቶች መጡ መጡ ደፈኑ ደፈኑ ሌላን ቆፈረ ቆፈረ አሁንም መጡ መጡ ደፈኑ ደፈኑ ሌላን ቆፈረ ቆፈረ ታል ከዚህ ጉባኤ መካከል ያንዳንድ ሰዎች በረከት ለሚያዘጉ ሰዎች አሉ ጦንቀይ ቤት ይሄዱ ደጋን ቤት ይሄዱ ሶን እየገዛ እንትናን እየላከ እንትናን እየላከ እዚህ ጉባኤ ታቃለ ቁጭ ብሎ ሳይሆን እየለፉ ባቶ የሆኑ ሰዎች አሉ ከእናንተ ብዙዎቻችሁ እየለፋችሁ ነው ባቶ የሆናችሁ ሳትቀመጠ እየሰራችሁ ባዶ ናችሁ አይደለም ዛሬ እንዲህ ይሆናል አሜን ቅድም ብያቸው ነው ለብዙዎቻችሁ ይሄ ጉባኤ የመጨረሻ ጉባኤ ይሆናል ይሄ ትምህርት የመጨረሻ ትምህርት ይሆናል አሁን የማረው አንድ ጉዳይ አለ በማንም የማይዘጋ እሺ አንዴ በማንም የማይዘጋ አፍ ያለው አይዘጋ ስልጣን ያለው አይዘጋ ሟርተኛ አይዘጋ ደጋሚ አይዘጋ እንትና ማይዘጋ በማንም የማይዘጋ እሺ ጉባኤ አንዴ በማንም የማይዘጋ በማንም አለ በማንም ነው በማንም የማይዘጋ በማንም የማይዘጋ በፊት የተከፈተ በር ሰጥቻለሁ ማንንም ዘጋው አይችልም ማንንም ዘጋው አይችልም ማንንም ዘጋው አይችልም ሁለት እጅ ዘርጋ እንዚ yes ዛሬ ንብዮን አመጸልየው yes
እርግጠኛ ሆኜ ልንገራችሁ ከናንተ ውስጥ ሰይጣን ዘራችሁን ሊያጠፋ ዘር አልባ ሊያደርግ ከምድር ሊያጠፋ ከሀገር ሊያጠፋ ተነስተውባል እኔ ግዛሬ ንብዩ ነው መከተለው እንኳን ሊጠፋ እንኳን ሊትሞት እሺ እንደው ግዛን እግዚአብሔር በጌታ አርጓነ አንደ ወደቀኝ አርግዛነ የቀኙት ወርሳለ የግራንት ወርሳለ የቀኙት ወርሳለ የግራንት ወርሳለ የቀኙት ወርሳለ የግራንት ወርሳለ እሺ እንዴ በልኝ ከዚህ በኋላ ተበዘብዛለ እንጂ አትበዘብዝም ዘርጉጆቻችሁ ዘርጉጆቻችሁ መጽሐፍ ሲናገር እንደዚህ ይላል ለእስራኤላውያን ሴቶች ግብጻውያንን እንዲበዘብዙ እግዚአብሔር ሞገስ ሰጠ ይላል ስማኝ እስራኤል ግብጽን የመበዝበዝ ካፓሲቲ የለውም ሙቀትም የለውም አቅምም የለውም አይፈቅድለትም ለምን ካላችሁ የተቀመጠበት ቦታ ግብጽ ነው የአዛም ምድር ነው የእስራኤል ህዝብ ደግሞ የኪዳን ምድር ነው በረሃብ ምድር ከከናን ወጥቶ የገባ ህዝብ ነው በክብር የገባ አይደለም በረሃብ የገባ ነው በረሃብ ገብቶ በኋላ በክብር ቢገባ ከገባ በኋላ እንደገና ሌላ ረሃብ መጣ ዮሴፍን የማያውቅ ንጉስ ተነሳ ይላል ሲነሳ ተናንትና እንደፈለገ የሚኖረው እስራኤል ዱባ ማስረገጥ ጀመረ ዱባ ማብላት ጀመረ ሽንኩርት ማብላት ጀመረ ጡብ ማስቀጥቀጥ ጀመረ እነ ቪቶምን እነ ራምሴን ትላልቅ ሀብቶችን መስራት ጀመረ ለእስራኤላውያን ሳይሆን ለግብጻውያን ያኖራቸው ጀመረ የሚገርመው መጽሐፍ ሲናገር እንደዚህ ይላል እግዚአብሔርም ይላል የእስራኤላውያን ድምጽ ሰማ ይላል ዛሬ መልእክት አለኝ በራችሁን ዘግታችሁ የጨዋችሁ ሰዎች በማይመቹ ኔታ እግዚአብሔር ሆይ ነገሬን ቀይር ያላችሁ ሰዎች ዛሬ መልእክት አለኝ ያንተን ብቻ አይደለም የአባትን ጭምር ያባትን ብቻ አይደለም የአያትን ጭምር የአያትን ብቻ አይደለም የቅድመ አያትን ጭምር ጀብዙ አመት በረከ ዛሬ ተበዘብዛል ወይና አንድ ሰው ጮህ ይበዘብዛል ይበል ድገምና ይበዘብዛል ይበል አጠገብ ያለውን ገፋርግና ከዚህ በኋላ በለው አትበዘብዝም ከዚህ በኋላ በለው ዋጋ አትከፍልም ከዚህ በኋላ በለው ትበዘብዛል ሃሌሉያ አሜን ይስያቅም በዚያም አመት ዘርን ዘራ መቶ እጥፍ አከኛ አጨደ በአስቸጋሪ ዘመን በረሃብ ዘመን በረሃብ ዘመን በችግር በጭንቅ ዘመን በጭንቅ ዘመን ዘርን ዘራ ዘርን ዘራ ስንት እጥፍ መቶ እጥፍ ሁለት እጅ ዘርጋሰ እንዴ ይሆና ከዛሬ ጀምሮ ተናግረ ተሰማለ ኦሮጠ ታሸንፋለ የቆፈርከው ቢሆንም የዘራው ቢሆንም አሜን ይበቅልሃል አሜን እስ ከዛሬ ጀምሮ ከዛሬ ጀምሮ በኢየሱስም በዚህ በኢየሱስም ነገሬ በየቦታ አይንጠባጠብም ነገሬ በየቦታ ነገሬ በየቦታ አይቆምም በየቦታው አይቆምም ኢየሱስ ጌታ ነው አሜን ከዛሬ ጀምሮ ነገሬ ሁሉ ወደ እጅ ይገባል አሜን ምርኮ ይመለሳል ይመለሳል እስ ቀኝ ከፋልግና መቶ እጥፍ መቶ እጥፍ ድገሙስ መቶ እጥፍ ድገሙስ መቶ እጥፍ ድገሙስ መቶ እጥፍ አንዳንድ ሰው 20 አመት ሰርቶ የማይደርሰው ቦታ አንተ በሶስት ወር ትደርሳለህ አሜን በሶስት ወር በደርሳለ እንዴ ብለን ጨርሳለ የቀደሙ ሁሉ የሚያስቀድም የእግዚአብሔር መንፈስ ዛሬ ያገኛቸዋል yes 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 ከፋርግጅን ከፋርግጅን የሚገርመው መጽሐፍ ቅዱስ ይናገር እንደዚህ ይላል አንድ ጊዜ ይላል ከሰማርያ ይላል የሞተ ሰው ተሸክመው ይላል ከየት እሺ ሰማርያ በሉ ከሰማርያ የሞተ ሰው ተሸክመው እየሄዱ መንገድ ላይ ነበር እና እየሄዱ ያለ የሶርያ አደጋ ጣዮች ወደ ከተማው ገቡ ታቃለ ሰውየው ሞቷል ተስፋ ተቆርጦበታል ዋጋ የለህም ተብሏል የሞተውን ሬሳ አመጡና ጀኤልሳ ጥንት ላይ ያስቀመጡት ታቃለ ሰውየው ዋጋ የለውም ተብሏል አብቅቶለታል ተብሏል የሚገርማቹ አንጥተው ጀኤልሳ ጥንት ላይ ሲያስቀምጡት መጽሐፍ ሲናገር እንደዚህ ይላል ጀኤልሳ ጥንት ይላል የሞተውን ነካው ይላል አረ ዛሬ ከፈርግጅ መልእክት አለኝ ያንተ ነገር በእግዚአብሔር ዛሬ ይነካል እስጪውና ነገሬ ይነካል በልስቲ ስሙኝ ነካው ይላል የሚገርማቹ የተቀደመው ሞቷል የተባለው አበቃለት የተባለው ሬሳ ከሳጥን ውስጥ ወጥቶ የቀደሙትን ቀድሞ አረ ከፋርግጅን ዛሬ ዛሬ መልእክት አለኝ አብቅቶልሻል የተባልሽ አንቺ ተቀበለን ከፋርግጅን ዋጋ የለህም የተባልከ አንተ ከዚህ በኋላ የመጨረሻ የተባላችሁ እናንተ ቀደምን ብለው ወንበሩን ያዙት ይያሉ ቀደምን ብለው ገንዘቡን ያዙት ይያሉ ቀደምን ብለው መኪናውን ያዙት ይያሉ እግዚአብሔር ለነሱ የኋላ ማርሽ ላንተ የፊት ማርሽ